ሰላም እንደምናላችሁ የዩቲዩብ ቻናሌ ተከታታዮች ዛሬ ጄላችሁ የመጣሁት እንግዲህ ከረሱ እንዳያችሁት እንግዲህ ሁሉ 61 ላይ ያለውን እንዴት እንደምትሰሩ እንዲሁም ደግሞ የፔመንት ሜቶዱንም ሁሉንም ነገር ከፕሩፍ ጋር አሳያችኋለሁ ማለት ነው። ሶ ለቻናሌ አዲስ ከሆናችሁ እንግዲህ ለሰብስክራይብ አድርጋችሁ ጆይን ማድረግ ትችላላችሁ። እንደምታዩት የተለያዩ ኦንላይን ስራ የምንሰራባቸውን መንገዶችን እየፈለኩ ለእናንተ አደርሳለሁ። ስፔሻሊ ደግሞ ከሀገራችን ጋር የሚሄዱ የተለያዩ ዌብሳይቶችንም ሆነ አፕሊኬሽኖችን ለእናንተ አሳያለሁ። ሶ ሰብስክራይብ አድርጋችሁ ጆይን ማድረግ ትችላላችሁ። ወደ ቪዲዮ እንሄዳለን ማለት ነው። ሶ ወደ ቪዲዮ ስንሄድ እንግዲህ የዌብሳይቱ ሊንክ ከታች አስቀምጬላችኋለሁ። ሶ ቀጥታ ወደዛ ይወስዳችኋል። እዚህ ጋር ከደረሳችሁ በኋላ እንግዲህ ኢንቪቴሽን ኮድ ግዴታ ያስፈልጋችኋል። ሶ ከታች ያለው ሊንክ ስትጠቀሙ እንግዲህ ኢንቪቴሽን ኮድ አብሮ ይሰጣችኋል። ወይም ደግሞ ጀስት ሁሉ 61 ብላችሁ .com ብላችሁ ኢንቪቴሽን ኮድ ሲጠይቃችሁ ከታች ያስቀመጥኩላችሁን ኮድ ማስቀመጥ ትችላላችሁ ማለት ነው። ሶ ስልክ ቁጥራችሁን እንደዚህ ካስገባባችሁ በኋላ ሬጅስተር ታረጋላችሁ። ሬጅስተር ከማረጋችሁ በፊት እንግዲህ እዚህ ጋር ኢትዮጵያ የሚለው ማስተካከል ይኖርባችኋል። ከዛ ፓስወርዳችሁን ታስቀምጣላችሁ። ከዛ ደግሞ እዚህ ጋር ካፕቻ ይጠይቃችኋል፣ እሱንም ታስገባላችሁ ማለት ነው። ከዛ ሁሉንም ከጨረሳችሁ በኋላ ጀስት ሎጊን ማለት ነው። ከዛ እንደዛ አይነት ፔጅ ይወስዳችኋል ማለት ነው። ሶ ሁሉ 61 በምን ይለያያል ከቪሞ ጋር ካላችሁ፣ ቪሞን በባለፈው አሳይቻችሁ ነበር። ሁሉ 61 ላይ እንግዲህ ቤዚክሊ $1 ነው የምትሰሩት፣ ቪሞ ላይ ደግሞ ወደ $2 አካባቢ ትሰራላችሁ ማለት ነው። አይ ቲንክ $1.50 እንኳን አይደርስም፣ $1.50 አካባቢ ነው የምትሰሩት ማለት ነው። ሶ እንደምታዩት አሁን ጀነራል ሜምበር ነው። ጀነራል ሜምበር ከሆነ እንግዲህ ቪአይፒ አልገባም ማለት ነው። ጀስት ኖርማል ሌቭል ላይ ነው ማለት ነው። ሶ እንደምታዩት ቪአይፒ ዋን ላይ ቪአይፒ ቱ እያለ ብዙ ነው ያለው። እስከ $10,000 ከፍላችሁ ማሳደግ ትችላላችሁ ማለት ነው። ሶ $10,000 አንዴ ከፍላችሁ እንግዲህ አንዴ ነው የምትከፍሉት፣ ተደጋጋሚ አይደለም የምትከፍሉት። ሶ ከዛ በየወሩ የሆነ ገንዘብ ትሰራላችሁ ማለት ነው። ሶ ጀነራል ታስክ ላይ እንደምታዩት ሁለት ታስክ ብቻ ነው መስራት የምትችሉት በሁሉ ላይ። ነገር ግን በቪሞ ላይ ሶስት ታስክ መስራት ትችላላችሁ ማለት ነው። ሶ ጀስት ሪሲቭ ሪሲቭ እንለዋለን። እንዴት ታስኩን እንደምንሰራ ፈጠን አድርጌ አሳያችኋለሁ ማለት ነው። እንደምታዩት አሁን እዚህ ጋር 53 ሳንቲም የሚከፍሉ ሁለት ታስኮችን ነው በቀን ማገኘው። ሶ ይሄኛው ጀስት ላይክ ማድረግ ነው፣ ቪዲዮዎች ላይክ ማድረግ ነው። ጀስት ሊንኩን ኮፒ ብላችሁት በሌላ ታብ እንደዚህ ትከፍቱታላችሁ። ከዛ በኋላ ጀስት ቪዲዮን ማየት አይጠበቅባችሁም፣ ለሪኩዌስቱ ላይክ ስለሆነ ጀስት ፖዝ አድርጋችሁ ላይክ ማድረግ ትችላላችሁ ማለት ነው። ሶ ላይክ ካረጋችሁት በኋላ ጀስት ስክሪንሻት አድርጋችሁ መላክ ነው ማለት ነው። ጀስት ስክሪንሻት እናደርገዋለን ላይኩ እንዲታይ። ከዛ ሁለተኛውንም እንደዚሁ መስራት ነው ማለት ነው። ሶ ስራው ቤዚክሊ በጣም ቀላል ነው፣ ምንም የሚከብድ ነገር የለውም። ነገር ግን ስራው በጣም ቀላል ነው፣ ግን ያው ጀስ ትንሽ ሰዓት ይፈጃል። ስፔሻሊ ቪአይፒያችሁን ካሳደጋችሁት በጣም ብዙ ታስኮች ነው እንደዚህ መስራት በቀን የሚኖርባችሁ ማለት ነው። የመጨረሻው አይ ቲንክ የቪአይፒ ሲክስ ይመስለኛል። ኦልሞስት ወደ 80 ታስክ በቀን እንደዚህ አይነት ታስኮች ነው 80 የምትሰሩት ማለት ነው። ሶ በጣም ታይም ኮንሱሚንግ ነው፣ ጀስት ቶሎ ብላችሁ የምትጨርሱት ነገር አይደለም። ሁለተኛውንም እንደዚሁ ኮፒ ብለን በሌላ ታብ ላይ እንደዚሁ እንትን እንለዋለን። ከዛ በኋላ ስክሪንሻቶቹን ሰሚት ሰሚት አድርገን ገንዘባችንን ስንቀበል አሳያቸዋለሁ ማለት ነው። ሶ ጀስት ላይክ እናደርገዋለን። እንደምታዩት ኢቨን ዩቲዩብ ላይ ራሱ የሚያገኙት ላይክ ምናምን በዚህ የተነሳ በጣም ብዙ ነው የሚያገኙት ቪው የሚያገኙት ላይክ ብዙ ሰው ስለሚሰራ ማለት ነው በዚህ ሁሉ 61 ላይ። ሶ በእንደዚህ ከጨረስን በኋላ ሰሚት እናደርገዋለን ማለት ነው። ከፍተዋለው
እሺ ልክ ነው እንዳለ ሰሚት ሰሚት እንለዋለን ማለት ነው። እንደዚህ ሰሚት ካረጋችሁት በኋላ እንደዚህ እንግዲህ ቀጥታ የምንሄደው ባላንሳችን ላይ እንሂድና እስቲ ዊዝድሮ ሜተዱንም በዛው አሳያችኋለሁ፣ ገንዘቡንም እዛው ሲገባ ታዩታላችሁ ማለት ነው። ሶ ዊዝድሮ ሜተዳቸው እንግዲህ ዩኤስዲቲ ነው። እንደ ዲፖዚት ማድረግ የምችሉት በዩኤስዲቲ ነው። ያ አንዱ አሪፍ ነገሩ ነው። አካውንታችሁን ማሳደግ ከፈለጋችሁ በዚህ ዌብሳይት ላይ ቀላል ነው በጣም። እንደምታዩት 3 ዩኤስዲቲ ያስፈልጋችኋል ዊዝድሮ ለማድረግ። እንደምታዩት ገንዘቡ ወዲያው ገብቷል ማለት ነው። ሶ ዊዝድሮ ለማድረግ 3 ዩኤስዲቲ ማለት በቀን 3 ቀን ከሰራችሁ በጀነራል ሜምበርሺፕ ራሱ መድረስ ትችላላችሁ። ነገር ግን 3 ዶላር ብትደርሱ ማውጣት አትችሉም፣ ምክንያቱም ቪአይፒ መሆን አለባችሁ ዊዝድሮ ለማድረግ ማለት ነው። ሶ ቪአይፒ እንዴት ነው የምንሆነው ካላችሁኝ፣ መጀመሪያው እንግዲህ የኢንቪቴሽን ኮድ 40 ሰው ካስገባችሁ እንግዲህ ቪአይፒ ዋን መሆን ትችላላችሁ፣ ምንም ገንዘብ ሳትከፍሉ ማለት ነው። ያንን ነው ሪኮመንድ የማደርገው፣ ምክንያቱም ወደ 150 ዩኤስዲቲ አይ ቲንክ ይመስለኛል ቪአይፒ ዋን ለመቀላቀል መክፈል ይኖርባችኋል ማለት ነው። ሶ በነፃ እንግዲህ እንደዛ መክፈል ካልቻላችሁ እንግዲህ በነፃ ሪጅስተር ማድረግ ትችላላችሁ። እንዳልኳችሁ እዚህ ጋር እንደምታዩት ከ5000 አለ 2000 ዶላር አለ። ቪአይፒ ሲክስ ደግሞ እንደምታዩት 80 ታስኮችን በቀን ትሰራላችሁ። ፖይንቱም እንደምታዩት 3.5 ነው። እንደምታዩትም 10050 ዶላር ያስፈልጋቸዋል። ዩኤስዲቲ ማለት ያው 1 ዶላር 1 ዩኤስዲቲ ስለሆነ በዶላር ካሰባችሁትም 10050 ዶላር ነው የሚያስፈልጋችሁ ማለት ነው። ሶ ይሄንን ነው የሚመስለው። እንግዲህ ቪአይፒያቸው በጣም ውስብስብ የሚባል ሳይሆን ኖርማል ነው። ጀስት ስራዎቹም ቀላል ናቸው። ነገር ግን ያው ማሳደግ ከፈለጋችሁ እነዚህንም ነገሮች ኮንሲደር ማድረግ ይኖርባቸዋል ታስኮቹን፣ ምክንያቱም 80 ታስክ በቀን 80 ዩቲዩብ ቻናሎች ላይ ገብታችሁ ነው እንግዲህ ላይክ የምታደርጉት ማለት ነው። ሶ ያንን ነገር ማሰብም ይኖርባቸዋል ማለት ነው ማሳደግ ከፈለጋችሁ። ግን ይህን ይመስላል እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ። ጀስት ምን ያህል እንደሚሰሩ ላሳያችሁ ብዬ ነው። 80 ታስክ አንድ ታስክ 50 ሳንቲም ነው። ሰው 80 ታስክ ወደ በወር ወደ 1200 ዶላር አካባቢ ነው የሚሰሩት ማለት ነው። በዚህኛው ላይ 10000 ከፍላችሁ በወር 1200 ዶላር ያው ከአስር ወር ምናምን በኋላ ነው ገንዘባችሁን የምትመልሱት። ነገር ግን ያው አሪፍ ነው። ይህን ይመስላል ቪዲዮ። እንግዲህ ኔክስት በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ቻው ቻው።